ሰላም ለሁላችሁ ዛሬ እንጀራ ያለ አብሲት ጋግራለሁ በመጀመሪያ አንድ ብርጭቆ ውሃ ከአንድ ማንኪያ እርሾ ጋር ቀላቅላለሁ አንድ ብርጭቆ ጤፍ እጨምርበታለሁ ግማሽ ብርጭቆ የዳቦ ዱቄት እጨምራለሁ all purpose flour ይህንን አንድ ላይ በደንብ አዋህደዋለሁ እንዲህ ከቀላቀልኩ በኋላ ከድኜ ለ24 ሰዓት አስቀምጠዋለሁ ፍሪጅ ውስጥ አላስገባውም አሁን 3 ብርጭቆ የጤፍ ዱቄት በወንፊት አየር እንዲገባው አድርጋለሁ አንድ ቀን ያሳደርኩትን እርሾ በዱቄቱ ውስጥ በመጨመር በእጅ ወይም በማሽን በደንብ አሻዋለሁ እርሾውን የበጠበጥኩበትን ዕቃ በውሃ ለቅልቄ በጤፉ ላይ እየጨመርኩ ለ5 ደቂቃ ያህል በደንብ አሻዋለሁ ጤፍ በዓለም ትንሽ ተብሎ የሚታወቅ ጥራጥሬ ሲሆን እንጀራን ለመጋገር በደንብ መታሸት አለበት አሁን ትንሽ ውሃ እየጨመርኩ አቀጥነዋለሁ በዚህ ወቅት የውሃው መጠን ምንም አይደለም እንደ አስፈላጊነቱ መጨመር ይቻላል ቀጠን ቢል ጥሩ ነው ወደ በኋላ ውሃ ስለሚያቀርልን እንዲህ በደንብ ከተቀላቀለ በኋላ በፕላስቲክ ዕቃ ውስጥ አድርግና ለ24 ሰዓት አቆየዋለሁ ክዳኑ ደግሞ በደንብ መክደኑን ማረጋገጥ አለብኝ አየር ውስጡ እንዳይገባ ከ24 ሰዓት በኋላ እንደምታዩት ይሄን ነው የሚመስለው ከታች ትንንሽ አየር ወደ ላይ መውጣት ይጀምራል እንደምታዩት ይሄ ምልክት ነው ጤፉ
እንጀራ ቢጋገር አይን እንደሚያወጣ ጥሩ ምልክት ይሰጠኛል። እንደዚህ ባብል ወደ ላይ የማያወጣ ከሆነ ግን እንጀራው በቂ አይን ላይ ያወጣ ይችላል። ከላይ ያለውን ግማሹን ቅራሪ ውሃ ቀንሼ ለእንጀራ የሚጋገር እንዲሆን አድርጌ ከፓንኬክ ትንሽ የቀጠነ አድርጌ እበጠብጠዋለሁ። ሊጡን በደንብ ከቀላቀልኩት በኋላ ምጣዴን ከ400 እስከ 450 ዲግሪ ላይ በማድረግ አግለዋለሁ። ምጣዴ በደንብ ከሞቀ በኋላ እንጀራዬን መጋገር ጀምራለሁ። ይህ እንጀራ ከእርሾ ዝግጅት ጀምሮ በሶስተኛው ቀን ያለ አብሲት የተጋገረ የጤፍ እንጀራ ነው። 24 ሰዓት ለእርሾ 24 ሰዓት ለሊጡ ጠቅላላ 2 ቀን በሶስተኛው ቀን የተጋገረ ነው። በአብሲት የሚጋገረውን እንጀራ ደግሞ ወደፊት ቪዲዮውን አቀርብላችኋለሁ። እንደምታዩት ቆንጆ እንጀራ ወጥቷል። እንዲህ በመቀጠል ጨርሳለሁ። በመጨረሻ ላይ ወደ አንድ ብርጭቆ የሚያህል ሊጥ ለሚቀጥለው ጊዜ ማብኪያ እርሾ እንዲሆነኝ አስቀምጠዋለሁ። በላዩ ላይ መጀመሪያ ያቀረርኩትን ውሃ ጨምሬ በፍሪጅ ውስጥ አስቀምጠዋለሁ። ይህን ውሃውን የጨመርኩት ገና የሁለት ቀን የቡኮ ቅራሪ ስለሆነ ነው። ብዙ ከቆየ አንጠቀምበትም እንጀራችንን እንዳያቆመጥጥ። አሁን አንድ ዘዴ ልነግራችሁ እወዳለሁ። እንጀራ ሲጋገር አይን በደንብ የማያወጣላችሁ ከሆነ በሚጋገረው ሊጥ ላይ ከግማሽ ማንኪያ ወይም አንድ ማንኪያ የቤኪንግ ፓውደር ብትጨምሩበት አይናማ እንጀራ እንዲወጣላችሁ ይረዳል።
ቤኪንግ ፓውደር መጨመር የተለመደ እንጀራ አገጋገር አይደለም። ነገር ግን እንጀራው አይን አላወጣ ላላችሁ መፍትሄ ይሆናል ብዬ ስላሰብኩ ነው። አይታችሁ እንደተደሰታችሁ እገምታለሁ። ያላችሁን አስተያየት ከታች ጻፉልኝ። ይህን ቪዲዮ ለሌሎች ሼር እንድታደርጉ ጠይቃችኋለሁ። ሰብስክራይብ አድርጋችሁ ካጠገቡ ያለውን ደውል ብትጫኑ በየሳምንቱ አዳዲስ ቪዲዮ ሳቀርብ ዩቲዩብ ወዲያውኑ ያሳውቃችኋል። በየሳምንቱ ቅዳሜ ጠዋት አዲስ ቪዲዮ ይዤላችሁ ቀርባለሁ። በተጨማሪም ብዙ ጠቃሚና ትምህርታዊ ቪዲዮዎች ስላሉኝ ማርቲ ኤ ቻናል በመጻፍ ወይም ደግሞ ከዚህ በታች ያለውን ሊንክ በመጫን ሁሉንም ቪዲዮዎችን ለማየት ትችላላችሁ። በሚቀጥለው ቪዲዮ እስከምንገናኝ ደህና ቆዩኝ።